ተነስተልኝ ተመልካቾቼ በዛሬው ቪዲዮዬ በኢንስተንት ፑት የተሰራ ለምሳና ለራትም የሚሆን ምርጥ ሩዝ በዶሮ ስጋና በአትክልት አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። በፖት ውስጥ አንድ ተለቅ ያለ ሽንኩርት ደቀቅ አድርጌ ከትፌ አስገብቻለሁ። በራሱ ውሃ በስሏል። ሽንኩርቱ በራሱ ውሃ እንደዚህ የበሰለልኝ ያለ አንድ ሻይ ማንኪያ የቲማቲም ፔስት አስገባና አብሬ አቁላላቸዋለሁ። ሩዛችን ቲማቲም እንዳይልብን የቲማቲም ፔስቱን አብረን ከሽንኩርቱ ጋር እናቁላላዋለን። የቲማቲሙን ፔስት ካስገባነው በኋላ ፖቱ ቶሎ የሚያዝ ባህሪ ስላለው እየተከታተልን ቶሎ ቶሎ ያማሰልን እናቁላላቸዋለን። ሁለት የሾርባ ማንኪያ መህል ዘይት አደርግና በዘይቱ አብረ አቁላላቸዋለሁ። አንድ የሻይ ማንኪያ ብሮት ተፈጨ የነጭ ሽንኩርትና ዝንጅብል አስገባለሁ። ነጭ ሽንኩርትና ዝንጅብሉም ሲገባ ፖቱ የሚያዝ ባህሪ ስላለው ቶሎ ቶሎ ወይም ደጋግመን ያማሰልን እናቁላላቸዋለን። አንድ ፓውንድ አጥንት የሌለው የዶሮ ስጋ ከትፌ አዘጋጅቻለሁ። የዶሮን ስጋ አስገባና አብሬ አቁላላቸዋለሁ። ቅመምና ጨው አደርጋለሁ። ቅመሞቹን አንድ ላይ ነው ያደረኳቸው በአንድ ቃ። ቅመሞቹ እርድ፣ ከሙን፣ ብላክ ፔፐር እየተቀላቀሉ ደረቅ ቅመሞች አንድ ላይ ናቸው። ቅመሞቹን እናንተ በመረጣችሁት ወይም በቤታችሁ ውስጥ ባለው መስራት ትችላላችሁ። የዶሮን ስጋ በደንብ አቁላልቼ ጨርሻለሁ። አንድ ኩባያ ሩዝ አጥቤ አዘጋጅቻለሁ።
ሩዙን አስቀባለሁ። አንድ ኩባያ ውሃ አደርጋለሁ። ውሃውን እናስገባው እንደ ሩዛችን መጠን ነው። ሩዙ አንድ ኩባያ ከሆነ አንድ ኩባያ ውሃንም እናደርጋው። ውሃውን ካበዛ ነው ሩዙ እየበሰለ ሲሄድ ቡክቴ ማለት ባህሪ ስላለው። አንድ ኩባያ ሩዝ ካረግን አንድ ኩባያ ውሃ፣ ሁለት ኩባያ ሩዝ ካረግን ሁለት ኩባያ ውሃ ያደረግን እንሰራዋለን ማለት ነው። እየተቀላቀለ ፍሮዝን አትክልቶች አሉኝ። እነሱም ከላይ ነው በተነ በተን ማደርጋቸው ስቲም እንዲሆኑ። ኢንስተንት ፖቱን ከድነውና ለአምስት ደቂቃ ብቻ ነው እናበስለው። ለአምስት ደቂቃ ካበሰልነው በኋላ ኢንስተንት ፖቱን አንከፍተው በውስጥ ያለውን ማየር አናወጣው። እዛው ፍን እንዳለ ለ20 ደቂቃ እናስቀምጣለን ሳንከፍት ወይም ማየሩንም ሳናወጣ ማለት ነው። ከ20 ደቂቃ በኋላ አየሩን አስወጥቼ ከፍቻለሁ። ይሄን ይመስላል። ከላይ ማትክልቶቹ ብስል ብለዋል። አቀላቀላቸዋለሁ። ሩዙን ለምሳ ከአንድ የተቀቀለ እንቁላል ጋር እከለ ሀት ሳስ አድርጌበት አጣጥሚዋለሁ። በጣም ምርጥ ነው። ሰርታችሁ ሞክሩት። አስተያየት ያቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።